ላይመለስ ስሙ ወይ ላሥታሮክ ሚል ነው አድ ይሄን ሙዚቃ ላሰማችሁ ነው ስዋግ ሞዶ ስዋግ እኛ ሀገር ወና ዘፈን ተሰራበት ወነት አስፋላችሁ አዲሶቹ ጄነሬሽኖች አለናት እኛ እኔ ጄነሬሽን እው የመጀመሪያው ፍሬም ራሱ ማረምን ክላሲክ መርሴዲስ ደቀርገው እናት ግን ሳክ ሳይታ ተቀረጡ ማጥቶ ከዛ ይቀርጡ ነበር ስሙ ወደዚህ ወደዛ ምን ኦኬ ከዳ ነው አይመለስ አይመለስ አፍራይመለስ አይረታም ወላ አብሩ ማረምን ለለደ ታምጭ አይመለስ ጋው አፍራይመለስ ሰለት ቀንበር ትክሻይ ላይ ያደርጉን ለተመነው በብርሊ ገዙ ጉራቴ እምነት ሊቆጣ ገጠሙ እንትና የመጀመሪያው በጣም አሪፍ ነው አይ ማይ ማም ሚዶ ከዛ ወደዚህ ጋባ ግን ፕሮዳክሽኑ የኢቨን ሳውንዳቸው ነው እንትን ያረጉበት ወይ የሆነ ቆ እንትን የተነካ ነገር እኮ አለው ግን ዘ ሞስት ፐርፌክት አው ወይ እንኩት ማለት ነው በተለይ መጀመሪያ መግቢያው በጣም ነው ደስ የሚለው ኳሊቲውን ከፍ አድርጊልሽ ነበር ሰንሰለት ቀንበር ትክሻይ ላይ ያደርጉን ለተመነው በብርሊ ገዙ ጉራቴ እምነት ክብረና ስምገተውን ውስሊቆጣጠሩ የሰቡ በኔሚያው ብመስሏቸው ሰጡኝ ለክተው ህልሜ አላማ ግቤ እውነት ተገርቷል በስሜ ጨርሽ ወደ ራስሽ ምናውን እየተባለ ይሰራል ዶናል እየተመጣ ያም ማለት ግሰማ ማላላው አታሰበ ጨርሶ ደስ ዶናል ብሎ እኛ አላቅም እንዴ ዶናል ዶናል ነው እንዴ ነው አሪ ሹዋር ማሩ አረለማ ይወንድ ሽት ወቃ ጋርለ መስመሩ ይራው ማለፈችልም ከነሱ ወዲያ ሌላ ለምለም እንደታሰሩ ማይታይችሉም ከመክነፍኖ ምራመዶ ለሰው ስላላሉ ለሰው ስላላሉ በጣም ይበቃ ማረምን ሲኒማቶግራፊ በጣም ይችላል ፕሮዲሰሩ በጣም ይችላል እነሱ ወርቀ ነው ልቤ እሳት የፈተና ባራ ያመነ ተጨላላችሁ ማለት አፍሮ አይገባ ባይዘው
ሂዱና በእናታችሁ ሹፉላችሁ እስቲ አያ ያ አዲሱ ጄነሬሽን እንዳለቱ እንትን ኢንስታግራም ሃንድል ነው የሚጽፈው ስም ሳይሆን የድሮ እኮ ስሙ ነው ከና ያውጡ አሁን እንዳለ ሶሻል ሚዲያ ሃንድል ነው ሲቪናም ይታስ ሙዚቃው ማን ይሰራው እዚህ ካሜራ ሲማ ሙዚቃ ሜድ ባይ ራሳቸው ቪዲዮ ራሱ ነው ራሳቸው ናቸው በእውነት እንደ ቲም ነው ማለት ነው ሰው ጀግና ናቸው ማርያምን ትችላላችሁ ሹፌሩ ባለ ሻርባ እና ያላችሁ ጋብታችሁ በእናታችሁ ኮሜንት እንደውም ካውራ ብላችሁ ኮሜንት አርጉ አዛለ ቪው በጣም ትንሽ ቪው ነው ያላችሁ ኢቭን ሰብስክራይበራችሁ ራሱ ጩጬ ነው ከዚህ በፊት ራሱ አዲዮስ ሚል አሪፍ ዘፈን ሰርቷል ኦኬ የታለፊው ሰባት መቶ ሰባት የዛሬ ነው ይለቀቀው 1.2k በእናዘ ሰብስክራይበራቸው ራሳቸው እንትን ነው ከፍ አርጉላችሁ በራሳቸው ቻናል ያሰነሳ እንትኖች ከነ ኢንዲፔንደንት ሆኖ ነው የሚሰሩት ግን ይመቻቹ በእውነት ይመቻቹ አውታም በደስራ እንዴት ታዲያ ምን ሆነ ኮሜንት አርጉላችሁ እንትና እዩላችሁ አውራ እንደተለመደ ባለፈው አክሩ ተሆናል እንትን ላይ ኮራ እኛ አፈራ ጌዲዮ ዳሪል ከተለ አይማኖ ግሮይ አይማኖ ግሮሱ ጌዲዮ ብለን እንደሆነ የት ሻላ አይማኖ ትቦል አይ ቆንጆ ልጅ አተምላ ማለት እዛ መጣ ሰው ማለት